ተናስተልኝ አዲስ አበባ ተከታታዮች እንዴት ዋላችሁ? በናዝራይት አብራ ዙሪያ አንድ አዲስ ዜና አለ ቢቢሲ ዞት የወጣው እሱን ለናሰማችሁ ነው የመጣ ነው። አደገኛስ በማዘዋወር ተጠርጥራ ቻይና ጓንዞ ስርቤት የምትገኘው ኢትዮጵያዊቷ ናዝራይት አብራ ከወር በፊት ለመጀመሪያ ጊዜ ፍርድ ቤት እንደቀረበችና የመጨረሻ ፍርድ እየተጠባበቁ እንደሆኑ እህቷ ቤተልሔም አብራ ለቢቢሲ ገልጻለች። ናዝራይት አብራ በቻይና እንደምናስተውሰው በጽውር ናዝራይት አብራ ተጠርጥራ የተያዘችው በዲሴምበር 2018 ነው። እንግዲህ ከስድስት ወር በላይ ሆኗታል አሁን በቻይና እስር ቤት። እንደምታስተውሱት አብሮ አደገ የሆነች ልጅ የጸጉር ሻምፖ ሰጣት። ያንን ሻምፖ ለሰው ይዘሽ ይጅልኝ ብላት ነው እንግዲህ በዛ ሻምፖ ውስጥ የተገኘው ነገር አደገኛ ጽ በመሆኑ እስር ቤት ቆይታ ለመጀመሪያ ጊዜ ፍርድ ቤት ቀርባ እና የመጨረሻውንም ፍርድ እየተጠባበቀች ትገኛለች። ጉዳዩንም ጠቅላይ ሚኒስትር አብይ አህመድ ጨምሮ ከፍተኛ የመንግስት ባለስልጣናት እንዲሁም ታዋቂ ግለሰቦች በቅርበት እየተከታተሉት እንደሆነም እናውቃለን። በቻይና ጓንጆ እስር ቤት የምትገኘው ናዝራዊት ባለፈው ወር ሰኔ 20 ቀን 2011 ዓ.ም ተመረጠ ለመጀመሪያ ጊዜ ፍርድ ቤት እንደቀረበች ነው እንግዲህ እቷ የተናገረችው። 5.2 ኪሎ ግራም የሚመዝነው በሻምፖ መልክ የተዘጋጀው ይሄ አደገኛ ጽ ማን እንደሰጣትና እንዴት ልትያዝ እንደቻለች ለአገሪቱ ፍርድ ቤት ዝርዝር አስረድታለች። የቻይና መንግስት ያቆመላት ተበቃም ናዝራዊት ከሀገር ወጣ እንደማታውቅ የሚያሳይ የጉዞ ታሪክ ማስረጃ ከወንጀል ነጻ መሆኗን የትምርቷንና የስሯን ሁኔታ ኢንጂነር እንደሆነች የሚያመለክቱ ማስረጃዎች ለፍርድ ቤቱ እንዳቀረበ እህቷ ቤተልሔም አብራ ለቢቢሲ አማርኛ ገልጸዋል። እና ይሄንን ማስመልክቶ ፍርድ ቤት ሊቀርብ የነበረ ጊዜ እህቷ ቤተልሔም የተለያዩ ማስረጃዎች ወደ ቻይና እንደላኩላት ተናግራለች። ቤተልሔም ማክላ የቻይና ህግ ከባድ ሳይሆን አይቀርም እንዳሰብነው ይሄድ አይደለም ግን ተስፋ አልቆረጥንም ብላለች። እንግዲህ እንደዚህ ኪሎ ግራሙ በጨመረ ቁጥር የእስር እርዝመቱም ይጨምራል የቅጣቱም ጥንካሬ እየበዛ ነው የሚሄደው የያዙት ነገር ከፍተኛ በሆነ ቁጥር። ስለዚህ ናዝራይት ከ5 ኪሎ ግራም በላይ ስለያዘች ነገር ይሁን የሚያወሳስበው ይመስለኛል። በሌላ በኩል አቃቤ ህግ ሆምብላ ድርጊቱን እንዳልፈጸመችና የተማረችውና ሳለ በስህተት ይህንን መቀበል አልነበረባትም ሲል ክሱን ማሰማቱን ነግረውናል። እንግዲህ የሚከሳት አቃቤ ህግ ነው ይህንን ያለው። እርግጥ ነው መቀበል አልነበረባትም ግን የዋህነቷ ነው ይህን ሁሉ ነገር ያደረሰባት። በድጋሚ መቼ ፍርድ ቤት እንደምትቀርብ ቁርጥ ያለ ቀን አይታወቅም ስትል እህቷ ቤተልሔም አስረድታለች። በቻይና ህግ መሰረት አንድ ሰው ፍርድ ቤት ከቀረበ ከ20 ቀናት አሊያም ከወር በኋላ የመጨረሻውን ፍርድ እንደሚያገኝ ለቢቢሲ አማርኛ መረጃ እንደደረሳት ተናግራለች ማለት ነው። በዚህ መሰረት የናዝራዊት የመጨረሻ ብይን በተስፋ እየተጠባበቁ መሆናቸውን ወይዘሮ ቤተልሔም አብራ ለቢቢሲ አማርኛ ተናግረዋል። ቤተልሔም እንደምትለው በስር ላይ ያለችው ናዝራዊት በአካል መጎብኘት አልቻሉም። ስለዚህ ሁለት ጊዜ ደብዳቤ እንደ ቤተሰቧ ጽፎ እንደሰጧትና እንደመከሯት ተናግረዋል። መጀመሪያ አካባቢ የጉዳዩ ክብደት አልገባትም ነበር ናዝራይትን ማለት ነው እመጣለው ነበር የምትለው። አሁን ላይ ግን ክብደቱም ገብቷት ትንሽ መጨነቅ እንደጀመረች ነው እንግዲህ የቤተልሔም ስለ ናዝራይት የተናገረችው። በደብዳቤውም ላይ ናዝራይት የተሳሳተ ሰው በማመኔ ቤተሰቦቼንም እኔንም ብዙ መስዋዕትነት እያስከፈልኩ እንደሆነና መጥቼ ተፈትቼ ግን ይሄንን ጉዳይ አጽድቼው ንጹህ መሆኔን አሳይቼ አኮራቸዋለሁ የሚል ደብዳቤ እንጻፈችላቸው ቤተልሔም አብራ አስረድታለች። እንደ ቤተሰብም አሁን በወር የተወሰነ ገንዘብ እንደሚልኩላትና ቻይና ያለው የኢትዮጵያ ኤምባሲም ዲፕሎማቶችም በወር አንድ ጊዜ እየሄዱ እንደሚጎበኙዋት አስፈላጊ በሆነበት ጊዜም እንደሚሄዱ ገልጻለች። ይሄ በጣም ጥሩ ነገር ነው። እንግዲህ በተደጋጋሚ እኛም ቤተልሔም አብራን ለማግኘት ፌስቡክ ገጿ ላይ ጽፈንላታል እና እስካሁን ድረስ መልስ አልሰጠችንም። እንደው እግዚአብሔር ፈቅዶ ደግሞ
መልሱን ከሰጠችን እንግዲህ ያለውን ነገር ይዘን እንቀርባለን። እንግዲህ የመጨረሻው ፍርድ በቻይና ስር ቤት እየተጠባበቀች ያለችው ናዝራይት አበራ የሁላችንንም ጸሎትና ልመና ትሻለች። እንግዲህ በናዝራይት ዙሪያ የነበረው ዜና ይሄ ነው። እየተከታተልን ስለሷ እናቀርብላችኋለን። ናዝራይትን እግዚአብሔር ይርዳሽ እንላለን። ሁላችንም እንጸልይላት ለናዝራይት። ሼር ሰብስክራይብ ላይክ አድርጉን። አዲስ አበባዎች ነን። በእያላችሁበት መልካሙን ሁሉ እንመኛለን። ጤና ይስጥልኝ።